ሰላም ሰላም የተወደዳችሁና የተከበራችሁ ውድ የኛቲዩብ ተከታታዮቻችን የኛቲዩብ እንደተለመደው ወቅታዊ ታማኝና አስፈላጊ መረጃዎችን ወደ እናንተ በማድረስ ህዝባዊ አጋርነቱን ያስመሰከረ ሚዲያ ነው። ሀገራችን ኢትዮጵያ በተለያዩ ጊዜያት ከውስጥ የሚሆን ከውጭ የተቃጣባትን ችግር በጥበብና በልጆቿ ጥንካሬ አክሽፈዋለች። ዛሬም በተለያዩ ቦታዎች አንዳንድ ተንኳሽ ድርጊቶች መኖራቸውን መገንዘብ ያሻል። በየትኛውም ቦታና በማንኛውም አካል ይፈጸም አደጋ ካደጋነቱ ጥፋትም ከጥፋትነቱ የተዘለለ ትርጉም አይኖረውም። አንዳንዴ በእጆ ያለ ንብረት ድንገት ክንፍ አውጥቶ ሲበር እያዩ ባዶዎትን የሚቀሩበት አጋጣሚ ይፈጠራል። የሰው ልጅ ከሌሎች እንስሳት ለየት ከሚያደርገው ልዩ የተፈጥሮ ችሮታው አንዱ ተስፋ ነው። ይሁን እንጂ ድንቀሯ የበዛው ዓለም ተስፋን ድንገት ያመድ ሲሳይ ሲሆን ተመልካች አድርጋ ትጋብዛለች። ይህ ክስተት ዛሬ ፍሎ አካባቢ የተፈጠረው ችግር አንዱ ማሳያ ይሆናል። ይህ አስቸጋሪ ክስተት የደረሰባቸው ተጎጂዎች ያሉትና ሙሉ ክስተቱን ተከታትላችሁ ወገናዊ ሀሳባችሁን የሚሆን እጃችሁን ተዘረጉ ዘንድ መጠቆም እንወዳለን። ሁለት ተኩል ጀምሮ ወደ 3 ሰዓት አካባቢ ነው ተፈዋ 3 ሰዓት አካባቢ ነው ተፈዋ። ለማጥፋት ብዙ ሞከርን፣ ግን በአንድ ጊዜ ያው ቦታው አካባቢ ብዙ ዘይቶች ምናምኖች ስላሉ የሚያቀጣጥሉ ነገሮች ማጥፋት አልቻልንም። እሳት አደጋም ቆይቶ ነው ደግሞ የመጣው። ድጋፍ ቢያደርግልን ደስ ይለናል። በዛሬው ዕለት በአዲስ አበባ ፍልውሃ መስጊዱ ፊት ለፊት በተነሳው ድንገተኛ እሳት አደጋ የበርካታ ሰዎች ንብረት ወድሞባቸዋል። በአሁኑ ሰዓት በርካታ ጉዳዮች ከአውዳቸው ውጭ እየተተረጎሙና እየተነገሩ በራሳቸው እሳትና ነዳጅ እንዲሆኑ እየተደረገ መሆኑ ልብ ይሏል። ስለሆነም ሁሉም ኢትዮጵያዊ ይችን ትንሽ መንገጫ ገኝ ሰዓት በጥንቃቄ ማለፍና ስተውሎ መራመድ እንዳለበት ግድ ይላል። ዛሬም የእኛ ቲዩብ በፍልውሃ መስጊድ ፊት ለፊት የተነሳውን የእሳት አደጋ በቦታው በመገኘት ሙሉ መረጃውን ከሚመለከታቸው አካላትንና ተጎጂዎችን አነጋግረናል። የእሳት አደጋው ከእሳትነት ባህሪው አንጻር የፈጣሪ ቸርነት ታግዞበት በርካታ ህይወትና ንብረት ማዳን የተቻለ ቢሆንም ተጣርቶ ባላለቀ ግምት ከ604,600 ብር በላይ የሚገመት ገንዘብ የእሳት ሲሳይ ሆኗል። የእኛ ቲዩብ የእሳት አደጋውን መነሻ ምንድን ነው ሲል በጠየቀበት ሰዓት በኤሌክትሪክ ሽቦ ምክንያት እንደሆነ አረጋግጠናል። የእሳት አደጋው የተከሰከሰበት ዩዋት ካፌ ስራ አስኪያጅ የሆኑት አቶ ቶፊቅ አህመድን በማነጋገር የአደጋው መንስኤ የኤሌክትሪክ ስኬት መሆኑን አረጋግጠናል። ከዩዋት ካፌ በመነሳት በደቂቃዎች ውስጥ በአቅራቢያው የነበሩትን ሱቆችና ስጋ ቤት አውድሟል። ዩዋት ካፌ ከ10 በላይ ሰራተኞች ያሉት ሲሆን አደጋውም የተከሰተው ከሰራተኞች መካከል አንዱ የኤሌክትሪክ ሶኬቶችን በቦታቸው ባለመጠቀሙ ምክንያት መሆኑን እንዲህ ሲሉ ለእኛ ቲዩብ ገልጸዋል። ስሞትን ማልበል ቶፊቅ አህመድ እባላለሁ። ቶፊቅ አህመድ፣ ምንድን ነው በዚህ የእሳት ቃጠሎ የወደመበት ንብረት? ያው ድርጅቱ የሚሰራበት የኬክ ማሽን፣ መጋገሪያ፣ ሻይ ማፍያ፣ ማብኪያ ምናምን የተወሰኑ ማሽኖች ነበሩ። እነሱም አብረውም ወድመዋል። መቼ ነው የተነሳው? ከየት ነው የእሳት የተነሳው? ከእሱ ቤት ነው የተነሳው ወይ? ከእኛ ቤት ነው የተነሳው። አሁን ጠዋት ወደ 2:30 3 ሰዓት አካባቢ እንደዚህ በዚህ ገደማ ላይ ነው። ኤሌክትሪክ ነው ይመስ አይደለም። እኛ የእንትን ነበረ የምድጃ ማስቀመጫ መሰኪያ ሶኬቶች አሉ እና ደግሞ የሞባይል መሰኪያ ሶኬቶች አሉ። እነሱ የኃይላቸው መጠን የተለያየ ነው። አንደኛው ሰራተኛ ሳያውቅ ይመስለኛል እንግዲህ ያው ሁሉም ሶኬቶች አንድ ይመስለዋል መሰለኝ እና የዛኛውን ወስዶ እዚኛው ላይ ሲሰካ ነው እሳቱ እንግዲህ አልቻለም። የዛኛው የሚመጣጠን አይደለም። በዛ የተነሳ ነው የተነሳው እሳቱ። ለማጥፋት ብዙ ሞከርን፣ ግን በአንድ ጊዜ ያው ቦታው አካባቢ ብዙ ዘይቶች ምናምኖች ስላሉ የሚያቀጣጥሉ ነገሮች ማጥፋት አልቻለም እና ተባብሶ ጎረቤትም እቃ ሁሉ አወደመብን። አቶ ቶፊቅ ግን ለእሳት አደጋ ደውላችሁ ነበር? አዎ፣ ሰው እኛ በውስጥ ጭንቀት ነበረ። ገብቷል በጊዜ በሰዓቱ እንዴት እዚህ አይለም የምታጠፋበትን መንገድ ነው የምታስበው። እና ያንን ያደረግን ሰዎች ግን ደውሏል። ስለደወሉም ነው የመጣው። እዚህም ደግሞ የቻይኖች መኪና አለ። በጣም እናመሰግናቸዋለን። በዚህ አጋጣሚ በጣም ብዙ እርዳታ ያደረጉልን እነሱ የቻይኖች መኪኖች መጥተው ነው። እስከ ጊዜው ድረስ ብዙ ሲያጠፉ ነበር እነሱ። ከዛ ያው የእሳት አደጋ መኪናውን መጣ ተባበረ። በዛ ምክንያት ነው የጠፋው። በብር አሁን ምን ያህል የሚገመት ንብረት ወደመ ማለት ነው? ማሽኖቹ አሁን እንዲህ ስናስብ ስንገዛ የነበረ ያኔ ጠቅላላውን ወደ 300 አካባቢ ነው 300 ሺህ አካባቢ ነው ያወጣ ነው። ያው ጥቃቅን ደግሞ ቤት ውስጥ እንደ ስኳር ምናምን በውሃውን በምኑም የተበላሻሹ ያው ይኖራሉ። ግን ያው ዋናው ማሽኑ የተገዛበትን ዋጋ ነው አሁን በዚህ ሰዓት የማውቀው። ሰራተኞች ብዙ ሰራተኞች ነበሩ ካፌው? አዎ ነበሩ። ወደ 9 አካባቢ ሰራተኞች አሉኝ ውጭ የሚያስተናግዱ። እንግዲህ ከአጠቃላይ ከምግብ ቤት ከሚሰሩት ጭምር 11 ናቸው። ሌላኛው ከህይወት ካፌ አጠገብ በንግድ ስራ ላይ የተሰማራው ወጣት አብራሂም ፋሪስ
ሱቁና በሱቁ ውስጥ የነበረው ንብረት በአደጋ የወደመበት መሆኑን እንዲህ ሲል ገልጻል። ከስም ጀምስኪ ማነው የምትባለው? ስሜ አብድራሂም ፋሪስ ይባላል። የቤቱ ተወካይ ነኝ እኔ። ቤቱ ግን የቤቱ ባለቤት አጃማን ይባላል። እና ምንድነው እሳቱ የተነሳው? በኤሌክትሪክ ነው። በኤሌክትሪክ ተነስቶ እኛ ጋር ወደ ጥራጥሬ ወደ ኤሌክትሪኩ ሙከመል አህመድ ቤት በኤሌክትሪክ ምክንያት ተነሳ። ወደኛ ዞረና ወኛ ጋር ደግሞ ዱቄት ወደ 10 ኩንታል የሚሆን ነበረ። ጥራጥሬ ደግሞ የተለያየ ፓስታ ወደ 10 ካርቶን ሞኮሮኒ ብሩዝ ምናምን አጠቃላይ ወደ 8 ካንተር ኩንታል የሚሆን ነው የተጠራጠረው። እና በርበሬ ወደ 1 ኩንታል የሚሆን ነበረ። እና ሌላው ዘይት ደግሞ በበርሜል ለመጣ ዘይት ወደ ጀሪካን የሚገለበጥ ወደ 60 ፍሬ የሚሆን ነበረ። እና ከዚህ ቃ ያው ሌላ መተላየ ቃ አለ ስሙን በደንብ በዝርዝር ባላቀውም ተላየ ተራ እንትኖች ቁሳቁሶች ብዙ ቁሳቁሶች ነው ተቃጠሉት። እንትኖቻውን ያው ዘርዝሬ ባለናገርም ብዙ ቁሳቁስ ነበረ። ያን ቁሳቁስ ምንም ነገር ይወጣ ነገር የለም። እሳቱን መቆጣጠር አልቻላችሁም ነበር? በኤሌክትሪክ ሲነሳ መነሻውን ካወቃችሁ መቆጣጠር አልቻላችሁም ነበር? ኤሌክትሪኩን መቆጣጠር አልቻልንም። እሳቱ አጋጣሚ በእኛ በኩል ወደ ሲመጣ በእኛ በኩል ለመቆጣጠር ሲመጡ ጭስ ነው ያፈናቸው። ጭሱን ሲያፈናቸው ያ ጭስ ስለከለከለ እሳት አደጋም ቆይቶ ነው ደግሞ የመጣው። እሳት አደጋ አልደረሰላችሁም? አልደወላችሁም ነበር? ቆይቶ ነው የመጣው እሳት አደጋ። አሁን በብር ምን ያህል የሚገመት ብር ነው? በብር ደረጃ ምን ያህል የሚሆን ንብረት ነው የወደመባቸው? እስከ 250 ምናምን ሺህ ብር የሚሆን እቃ ነው የተቃጠለው። ስለዚህ የተቃጠለበትን ምክንያት ታውቃላችሁ? ማን እንዳቃጠለባቸው? ያው በኤሌክትሪክ ነው የተቃጠለው፣ በኤሌክትሪክ ምክንያት። ምን ይሰራበት ነበር ሰውየው? ያኛው ኤሌክትሪክ ካፌ ነው። ካፌ ነው። ስንት ሰዓት ነው የጀመረው? ለምን ያህል ሰዓት ጊዜ ነበር? 2:30 ጀምሮ ወደ 3 ሰዓት አካባቢ ነው የጠፋው። 3 ሰዓት አካባቢ ነው የጠፋው። እስከዚህ ሰዓት ጊዜ ድረስ እሳት አደጋ አልደረሰም። ሌላኛውም ከህይወት ካፌ አጠገብ ትርፉን እያሰላ ነገውን እያመቻቸ ደፋ ቀና ሲል የነበረው ጅላል ሁሴን የኢክራም ስጋ ቤት ባለቤት እንዲህ ይላል። አቶ ጅላል ሁሴን የኢክራም ስጋ ቤት ባለቤት፣ ምን ያህል ምንድን ነው የእሳቱ አደጋ የተነሳበት? ከጎረቤት ሶኬት ነው እየተባለ ነው። አላጣራም ገና። ሶኬት ነው ብለውናል። ጎረቤት ነው የተነሳው። ሲነሳ እናንተ ወዲያውኑ ሰምታችሁ ነበር? ነግራችሁ ነበር? አይ አልነገረንም። እሳቱን ምን እናንተ እንዴት ነበር የሰማችሁት? ያው እሳቱን ስናይ ነው ለማጥፋት የተረባረብ ነው የገባችሁት። ለእሳት አደጋ ወዲያው ከጎረቤት እሳት ሲነሳ አልደወላችሁም ነበር? እና ተደውሏል። እሺ፣ ቶሎ ደረሰላችሁ? ቶሎ ደረሰ። ምን ያህል ንብረት አዳነላችሁ? የነበረው የኛው ባይድንም እንዳይባባስ ሰፊ አደጋ እንዳይደርስ ተከላክሎልናል። ምን ያህል ንብረት ወደመባችሁ አሁን በዚህ? ብዙ ኖር አላጠራ ነው። እኛም ያው ያለው የላይኛው እንዳለ ፓርቱ እንዳለ ወድሟል። ከስር የነበረው ነው። ምን በምን ያህል ቢገመት እንደው በግምት ሲያስቀምጡት? እስከ 150 ሺህ ብር። እስከ 150 ሺህ ብር የሚደርስ ምን ያህል ሰራተኛ አለው ካፌው? ስጋ ቤት ውስጥ 16 ሰራተኞች አሉ። አሁን እንግዲህ ምንድን ነው እናንተ ወደፊትም ልታደርጉት የምትችሉት ነገር? ከመንግስት እስከ ሌላ አካል ስንጠይቀው የምትፈልጉት ነገር? ያው ድጋፍ ቢያደርግልን ደስ ይለናል። ድጋፍ ቢያደርግልን ደስ ይለናል። ሌላስ ማስተላለፍ የምትፈልጉት? አይደለም ከውስጥ የወጣ ውሃ መሰለኝ ነው ላይልን ማስተላለፍ የምፈልገው ማለት ያው እሳት አደጋዎች በጊዜ መጥቶ ነው ያተረፉት። የበለጠ አደጋ እንዳይደርስ አድርገውልናል። ጥሩ ነው። አጠቃላይ የእሳት አደጋው መንስኤ ምን ይሆን? እውንስ የተባለው ከላይ የተጠቀሰው ነው ወይ? በማለት በአካባቢው የሚገኝ የፖሊስ አካላትን ጠይቀናል። አጠቃላይ መረጃ ለመስጠት ቀሪ ምርመራዎች እንዳሉበት በመግለጽ በአዲስ አበባ የለጋር ፖሊስ ጣቢያ አንድ ኢንስፔክተር በአምስት ቤቶች ላይ በከፊል ጉዳት መድረሱን በመግለጽ በፖሊስ በአካባቢው ወጣቶችና ከእሳት አደጋ መከላከል ጋር በተደረገ ጥረት አደጋው መቀነስ መቻሉን ገልጸዋል። ኢንስፔክተሩ አክለውም ሱቆችና በካፌ ውስጥ የምግብ ዘይት በብዛት መኖሩ የእሳት አደጋውን እንዳባባሰው ገልጸዋል። የእሳት አደጋው መነሻ ምክንያት በኤሌክትሪክ ሶኬት እንደሆነ ቢገለጽም ጉዳዩ ትክክለኛ መሆኑን ለማረጋገጥ የፎረንሲክ ምርመራ እየተደረገበት መሆኑንም አስገንዝበዋል። የእሳት አደጋው እስካሁን በእኛ ቲዩብ ቀደም ብለን ከጠቀስነው ውጭ የተለየ ምንም ምክንያት የሌለው መሆኑን አረጋግጠናል።
ሰላም ዋጋዋ ይተመን መሆኑን በመገንዘብ ሁሉም ሰው ስለ ሰላም ዘብ ይቆም ዘንድ መልእክታችን ነው። ወንድምነው አድማስ ነበርኩ። እኛ ቲዩብን ላይክ ሼር ሰብስክራይብ ማድረግ ወቅታዊ ታማኝና አስፈላጊ መረጃ ይደርሶታል።